ከወድሻለሁ ከወድሻለሁ ከልቤ ልቤ ከፍቅር ፍቅር ከማይ ማሬጅ ማይ ነምበር ዋን ማይ ፈስት ማሬጅ አላ ግርሳት እያንበዴ ማይ ማሬጅ ማይ ሴቶቼ ማይ ሴቶቼ ማይ ቆንጅዬ ማይ ልቤ ልቤ ማይ ነምበር ዋን ኢስ ዌዲንግ አይ ሚስ ዩ ማይ ጊቭ ሚ ችልድሬን አላምባቴ ነሞ አቺሳ ነሞ ግሪሳት የናቱ ቱካ ሰማ ገራነ ጨጨባርተ ጊዜ ከቋንቋ ከአማርኛ ከኪስኪስ ይሄ ከሴቶች ከሁን ከመጣ ማይ ሊቤ ሊቤ ማይ ላቭ ዩ ኦ ቴንኪ Thank you. Baga tikapsita wallahi baga tikapsita. Baga lukera kaftan. Ah so thank you. Thank you so much. Why you much much much. Why you fucking thank you. Why you fucking thank you. Why you the kirisadiya. Why you la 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 la. Bobby, thank you so much. I miss you. Oh my god. My marriage. My libe libe. Shukran. Shat dakamne dakamne. Ravisha thank you mangiti. Thank you Ravisha thank you so much. Thank you. Ramisha, thank you. Mangistiki, thank you. Hasusha, thank you so much. Ka-ga-ba, and the giga, ha-garra? Higher second. Okay. My miss you. My marriage. My baby home. በስሱም ቢሆን አርሴናልን ገርፈናታል እዚህ ይችላል ወይ የረዱ እየመጣው ይሁን ቆንጆ ጉጉ ናፍቀኝ እንደው እስኪ ነይ ግቢ ቆይ ወይ እንደው ናፍቀሽኝ ናፈኩክ ሚድ የስ ዊ ሚድ ኢት እንደው እንደዚህ ልቤ ቶርክ ነው ያደረገው ናፍቀሽኝ እስማ አንተ ደግሞ በቃ ከዛ ተጣማ አሁን የዩናይትድ ነሽ አርሴናል ያኒ ፈለ አኒ አርሰናል ፎር ኤቨር በቃ ግባ እንደ ታንክ ዩ ሶ ማች እግዚአብሔር ይስጥሽ አርሴናል ወንጭ ማለት አከበርኳት አከበርኳት ማለ ያሰጣ አከበርካት ዝም በል በቃ ጻጥ ታይ እኛ ጋር ማለት ዩናይትድ ፍራሚሪዎች ስላሉ የምትቀጡት የጭካን ያቀ ዛሬ ረዱ ያሰብሽበት አይገባኝ አቤት ረዱ አቤት ወገብ ው ው ከባር ደም ተምነም ከባር አረ ጋይስ ታፕ አርጉ አረ ው ይሁ አላልኩ ምን ይሄ ሲጀመርኩ ኢትዮጵያ ውስጥ የሌለ ወገብ ነው ይሄ ሲጀመር ረፈረንጆች እኔ ጋር ለምን እንደመገቡት በእናት እና እንግባባምኛ በእናት ሮማንቲክ ይሄ እንዴት ነው ያለኝ ሮማንቲክ ተጣጣው ጭራሽ ሮማንቲክ ነገር ደግሞ ጀመርሽልኝ አ ጭራሽ ሮማንቲክ ነገር ጀመርሽልኝ አ ሮማንቲክ እኮ ስም ነው ኧረ አቋለው በእናትሽ እንዴ የምን ሆነሽ ነው ሮማንቲክ እንታጥቷለህ ጊፍተር ነው አ አዎ ትንሽ ያው ከኔ ጋር ተፎካክሮ እኔ አምስት ዩኒቨርስ በዚህ በኩል ስለቅ እሱ እዛ ጋር ሻርክ ሲለቅ ተበላልተን ነበር ለትንሽ ታይም ይገለል እሱ የሚለቀው ምንድነው የሚለቀው መሰለኝ ቲክታክ ስታር ነው የሚለቀው ዩኒቨርሱ እንደ በህይወት ዘመኑ እናቴ ተሞት ቲክታክ ስታር ተነግቶ አያውቅም ይኸው ምን አለው እንዴ 30 ምናምን እኮ እንትን ነው ራንክ ነው ምንድነው እኮ ቲክቶክ ስታርስ ነክቶ ያቀ ምን ያዝይዛል ምን ማለት ነው ለምንድነው የማይነከው በቃ እኔ ስለማቅ ነው እንዴ ምንድነው የምታቆ አንተ ነህ እንዴ የምትሰጥለት ኦ እንግዲህ አንቺ ልጅ ታይ አደብግሽ ኦ አኛውን ዛሬ ማንንም ማንሳማ መስኪ ያሳያት እስኪ ሆነ ይተዱ አሳያስኪ ወንዶች ዩናይትድ ተሸንፋችኋል እኮ ዩናይትድ አራይ ወንዶች ያሳይስኪ እናቴ ተሞት አሳይ ተሸንፋችሁ ምን ተሳያላችሁ አንቺ ችጋራ መስኪ ያሳይ አንተን አሳይስኪ አሳይ አንተ አይ እንደ ነገሩ እና ብዙ ምን ማለት አንወድም ነው ሳምታይምስ ምን ተሸንፈት ያለሽ እንዴ በእናትሽ
15000 ብር እኮ ነው የተበለውት እንዴ? ትቀልጃለህ ልጅ። ዩናይትድ ያሸንፋል ብለህ እንደሆነ አደራ። አው ማርያም ወይኔ። ይኸውልህ አንተ እኮ ከሱ ይልቅ እኮ ግመል በመርፌ ቀዳዳ ውስጥ ያለፋል ብለህ ብታስይዝ ይሻል ነበር። ወይ ደግሞ ከአንድ ኩንታል ውስጥ ከአንድ ኩንታል የሆነ እንትን ውስጥ የሆነ አንድ ፍሬ መፈለጋ እሱ ይቀላላ። ቴንክ ዩ ግራስ አልከው እግዚአብሔር ይስጥ። ያሮ ለዛ በእናት እኛ እኮ ይቺን ተረት የምናውቃት እኮ በእናንተ ነው። ድሮ ለዛ እኮ ነው ያጠፋችብኝ። በድሮ በሬ ያረሰ የለም ሲል አልሰማህም? አረ እሱ ነገር ግን በጣም በህይወት ውስጥ ራሱ በጣም ወሳኝ ነገር ነው። በድሮ በሬ ያረሰ የለም። ስለዚህ አሁን እርስ ማድረግ ነው በቃ። ወደ ራሱ ለመጠው ምንም ነገር አግኝ፣ ሴትም ትሁን ላይፍም ትሁን ገንዘብ የሚሆን እርስ እያደረጉ የሚሄድ ነው በቃ። የተረዳውን ነገር ምን ምንም ትሁን በቃ እያረሱ መሄድ ነው።